ሰላም ሰላም እንዴት ናችሁ? ሁሉ መልካም ነው ወይ? አዲስ ለሆናችሁ ስሜ ቲጂ ይባላል። ዛሬ በጨጨብሳ አሰራር ተመልሼ መጥቻለሁ። የተጠቀምኳቸውን ግብአቶች በዲስክሪፕሽን ቦክሱ ላይ ያገኙታል። አሁን ወደ አሰራሩ እንሂድ። የተጠቀምኳቸው ግብአቶች ፉርኖ ዱቄት፣ ቂቤ፣ በርበሬ፣ ጨው እና ውሃ ነው። በመጀመሪያ ፉርኖ ዱቄቱን እና ጨውን በጎድጓዳ ሳህን ውስጥ ጨምረን ከደባለቅን በኋላ ውሃን ጨምርበትና እንበጠብጠዋለን። የቅጥነቱ መጠን እኛ እንደምንፈልገው አይነት ማቅጠን እንችላለን፣ ማወፈርም እንችላለን። በመቀጠል መጥበሻችንን ጥደን ልክ መጥበሻው መጋሉን ካየን በኋላ ዘይት ቀብተን ቂጣውን እንጋግረዋለን። ከጋገርነው በኋላ መብሰሉና መቅላቱን እያየን እያገላበጥን እናበስለዋለን። ከበሰለ በኋላ በሁለቱም ጎን አውጥተን ባዘጋጀነው ሳህን ላይ እናስቀምጠዋለን። ያዘጋጀነው ሊጥ እስኪያልቅ ድረስ አሁንም ልክ እንደ መጀመሪያው እየጋገርን እስኪበስል እየጠበቅን እያገላበጥን እናወጣዋለን። ቂጣውን ጋግረን ከጨረስን በኋላ ባዘጋጀነው ጎድጓዳ ሳህን ውስጥ ቂጣውን በትንሹ እንቆራርሰዋለን። ከቆራረስነው በኋላ በርበሬና ቂቤ ጨምረን እናሸዋለን። ካሸነው በኋላ ለገበታ እናቀርበዋለን።
ከጨጨብሳ ማባያ ቀዝቃዛ ማቻ በወተት አቅርበናል። ይሄው ጨጨብሳው እንደምታዩት የሰራነው በጣም ያምራል፣ ይጣፍጣል፣ ቆንጆ ነው። ይሄን ቪዲዮ ከወደዳችሁት ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ ማድረግ አትርሱ። ቪዲዮ ይዤ ስመጣ በፍጥነት እንዲደርሳችሁ የደወል ምልክቷን ተጫኑ። ስላያችሁልኝ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑልኝ። ባይ